እሺ ቀጣዩ ዩኒት የሚሆነው ከግሬድ 11 ዩኒት 3 ነው which is about enzymes ስለዚህ ቀጣይ ወደ እሱ እንግባ ከዩኒት 3 የመጣው የመጀመሪያው ጥያቄ which one of the following statements explains the specificity of enzymes choice A catalyze one reaction only choice B speed up a reaction without being used up choice C can be destroyed by excessive heat choice D can be used over and over again ስለዚህ explanation ስንመለከት መጀመሪያ enzymes የምንላቸው biological catalyst ናቸው ማለትም በሰውነታችን ውስጥ የሚካሄዱ የተለያዩ ሪአክሽኖች enzymes የማንጠቀም ቢሆን ኖሮ ወይ ደግሞ የማይጠቀሙ ቢሆን ኖሮ በጣም slowly ነው የሚካሄዱት ማለትም ቀናትን ሊፈጁ ይችላሉ ወራትን ሊፈጁ ይችላሉ ወይም ደግሞ ረጃጅም ሰዓቶችን ሊፈጁ ይችላሉ ነገር ግን enzymeዎችን በመጠቀም እነዛ ሰዓታትን የሚፈጁትን ወይም ደግሞ ቀናትን የሚፈጁትን ፕሮሰሶች በሰከንዶች ውስጥ ማካሄድ እንችላለን ማለት ስለዚህ enzymes biological catalyst ናቸው እነዚህ biological catalysts ደግሞ የራሳቸው የሆነ ፕሮፐርቲ አላቸው የመጀመሪያው they are specific ናቸው ይሄ ምን ማለት ነው they catalyze one reaction only በሰውነታችን የተለያዩ ሪአክሽኖች አሉ የተለያዩ ሪአክሽን እንዳሉ ሁሉ ደግሞ የተለያዩ ኢንዛይሞች አሉ ስለዚህ አንድ ኢንዛይም ካታላይዝ ማድረግ የሚችለው አንድን ሪአክሽን ብቻ ነው ለምሳሌ ሃይድሮሊሲስ ሪአክሽን ካታላይዝ የሚያደርገው ሌላ ኢንዛይም ነው እንዲሁም ደግሞ ካንድ ኮምፓውንዶችን ጆይን የሚያደርገው ሊጌዝ ቢሆን ያ ሊጌዝ ጆይን የሚያደርግበት ሪአክሽን ሌላ ነው የተለያዩ ሪአክሽኖች አሉ እነዚህ የተለያዩ ሪአክሽን በተለያዩ ኢንዛይምስ ካታላይዝ ይደረጋሉ they are biological catalysts they speed up a reaction without being used up so they can be used over and over again ቅድም እንዳልኳችሁ ሪአክሽን በፍጥነት እንዲካሄዱ ያደርጋሉ they are effective in small amount በትንሽ መጠን በመገኘት ብቻ ብዙ ለውጦችን ማየት እንችላለን ወይም ደግሞ ብዙ ሪአክሽንን ስፒድ አፕ ማድረግ ይችላሉ ሌላኛው ፕሮፐርቲያቸው they are affected by temperature in a pH ቴምፕሬቸርን ብንጨምር ዲኔቸር እናደርጋቸዋለን ቴምፕሬቸር ብንቀንስ ኢንአክቲቭ ይሆናሉ pHን ሎወር ማድረግ እንዲሁም ደግሞ ሃየር ማድረግ እንዲሁም እንትናቸውን 3D ስትራክቸራቸውን አፌክት ያደርጋቸዋል ማለት ስለዚህ በእነዚህ የኢንዛይምስ ፕሮፐርቲ ናቸው ስፔሲፊሲቲያቸውን እዚህ ጋር ስንመለከት እዚህ ጋር ሰብስትሬት አለ እዚህ ጋር አክቲቭ ሳይት አለ እዚህ ኢንዛይም አለ የኢንዛይሙን አክቲቭ ሳይት ስንመለከት ኢትስ ላይክ ሰሚ ሰርክል ነው የሚፈልገው ሰብስትሬት አይነት ነገር ግን እዚህ ጋር የመጣው ሰብስትሬት ሼፑ የተለየ ነው ስለዚህ ያ ኢንዛይም ያንን ሰብስትሬት አክሴፕት ያደርገው ማለት ስለዚህ ሪጀክት ያደርጋል እዚህ ጋር ግን ስንመለከት አክቲቭ ሳይቱ ከሰብስትሬቱ ሼፕ ጋር ኮምፕሊሜንታሪ ከዛም በኋላ አክሴፕት አደረገ ስለዚህ ይሄ የኢንዛይም ስፔሲፊሲቲን የሚያሳየን ነው ማለት ነው የተለየ ሰብስትሬት ሲመጣ አይቀበሉትም ከአክቲቭ ሳይታቸው ጋር ኮምፕሊሜንት የሆነ ሰብስትሬት ሲመጣ ግን አክሴፕት ያደርጋሉ ማለት ነው ስለዚህ which one of the following statements explain the specificity of enzymes ለሚለው መልስ ትክክለኛው መልስ choice A ነው which is they catalyze one reaction only የሚለው ማለት ነው ቀጣዩ ጥያቄ question number 2 consider the following chemical reactions below RH2 plus A give us R plus A H2 by the addition of enzyme E based on the above chemical reaction in which classes of enzymes can enzyme E be grouped choice A transferase choice B hydrolase choice C isomerases choice D oxidoreductase መጀመሪያ there are 6 classes of enzymes እነሱም የመጀመሪያው oxidoreductase ነው ከዛን transferase ነው ከዛን hydrolase ነው ከዛን lase isomerase ligase ናቸው እነዚህ የራሳቸው የሆነ ፋንክሽን አላቸው ስንመለከት የመጀመሪያው oxidoreductase ነው oxidoreductase transfer of electrons ነው የሚያካሂደው ይሄ ምን ማለት ነው transfer of electrons ካለ ደግሞ ምንድነው there is change in oxidation state ማለት ነው ኤሌክትሮን ኦክሲዴት የሚያደርገው ኦክሲዴሽን ስቴቱ ይቀንሳል ኤሌክትሮን የሚሰጠው ደግሞ ኦክሲዴሽን ነምበሩ ይጨምራል ማለት ነው ኤግዛምፕሉ ዲሃይድሮጂኔዝ ነው ሪአክሽኑ ደግሞ A- plus B A- ወደ A ይቀየራል B ደግሞ ወደ B- ይቀየራል the other one is transferase it is a transfer of functional group from one molecule to another ለምሳሌ AB
+ C ቢሆን ኤ እና ቢ ቦንድ ነበሩ ከዛም በኋላ ግን ትራንስፈሬሽን ተጠቅመን ቢን ከኤ ለይተን ለሲ እንሰጣታለን ዜን ቢ እና ሲ አንድ ላይ ይሆናሉ ማለት ነው ሃይድሮላይዝ ደግሞ it is a breakdown of equivalent bond using water ወተርን በመጠቀም የተለያዩ ቦንዶችን ክሊቭ የምናደርግበት ነው ለምሳሌ እዚህ ጋር ኤ እና ቢ አሉ ወተር አድ በመናደርግበት ሰዓት ኤች ቢ + BOH ይሆናል ማለት አንዱ ኤች ለኤ አንዱ OH ደግሞ ለቢ ይሆንና ሁለቱ ቦንዳቸው ብሬክ ይደረግና substance A ወይም ደግሞ element A እና element B ይለያያሉ ማለት ነው so there is cleavage of bond hydrolyze then layers it's a breakdown of covalent bond without water or oxidation እዚህ ጋር breakdown ያደረግነው ቦንዱን ሃይድሮላይዝ ወተርን ተጠቅመን እዚህ ጋር ደግሞ ከወተር ውጪ ያሉትን breakdown of bonds ሌዝ እንላቸዋለን ማለት ነው ለምሳሌ እዚህ ጋር ACBD ነበረ A double bond B + CD ስናደርግ ሌዝ እንጠቀማለን ለኛው አይዞመሪዝ ነው እዚህ ደግሞ structural rearrangement ማለትም ወደ የተለያዩ አዞመሮች የምንቀየርበት የኢንዛይም ታይፕ አይዞመሪዝ ነው ለምሳሌ ABCD ነበረ ሁሉም እንደምታዩት አራቱም ቦንድ ናቸው ነገር ግን ምንድነው የቀየረው የሲና የዲን ቦታ ነው የቀየረው ስለዚህ አይዞመሮች እንደዚህ ናቸው ሊጌዝ ደግሞ ፎርሜሽን ኦፍ ኢኳቫለንት ቦንድ ቢትዊን ቱ ላርጅ ሞለኪውልስ የተለያዩ ሞለኪውሎችን የሚያጣብቅልን ወይም ደግሞ የሚያያይዝልን የታይፕ ኦፍ ኢንዛይም ሊጌዝ ይሆናል ለምሳሌ A + B ቦንድድ እንዲሆን የሚያደርጋቸው ሊጌዝ ነው ስለዚህ ከተሰጠን እንትን ውስጥ ቾይስ D ኦክሲዶሪዳክቴዝ ሪፕሬዘንት ያደርጋል ማለት ነው RH2 + A give us R + AH2 there is a transfer of hydrogen ማለት ከR ወደ A ትራንስፈር አድርገናል ስለዚህ ኦክሲዶሪዳክቴዝ ይሆናል መልሱ ማለት ነው the next question is question number 3 which one of the following enzymes is used as washing powders choice A biochemosin choice B lipase choice C cellulase choice D pectinase ቀደም እንዳልኳችሁ ኢንዛይምስ ካታሊስት ደግሞ የተለያዩ ሪአክሽንን ስፒድ አፕ ማድረግ የሚችሉ ወይም ደግሞ ማድረግ የሚችሉ ናቸው ስለዚህ ዋሽንግ ፓውደርስ ደግሞ የትኛው ከአራቱ ቾይስስ የትኛው ነው ሮል ያላቸው ብለን ስንመለከት አራተኛው የመጀመሪያው ኤን ስንመለከት ባዮኬሞስ ነው ምንድነው የምናደርገው ይሄኛው to produce cheese ነው የእንስሳት ውስጥ ያለው የካፍ መጠን ዝቅተኛ ስለሆነ ቺዝን ፕሮዲዩስ ለማድረግ ባዮኬሞስን ኢንዛይም እንጠቀማለን ሊፔዝ ደግሞ ለምን እንጠቀማለን ዋሽንግ ፓውደር ላይ እንጠቀማለን ማለትም ዘይት የነኩብን ልብሶች ቢኖሩ እነዛ ልብሶች ለማጠብ ከምን እንጠቀምባቸው አንዱ ሳሙና ነው እነዛ ሳሙናዎች ወይም ደግሞ የመነችኩ ልብሶችን የምናጥባቸው ሳሙናዎች ደግሞ የሚሰሩት ሊፔዝ ነው ሊፔዝ ኢንዛይም በውስጣቸው ተጨምሮ ነው ማለት ነው ያኛው ሴሉሌዝ ነው ሴሉሌዝ እንደምናውቀው ሴሉሎስን ብሬክ ዳውን የሚያደርግ ነው ስለዚህ ምንድነው የምንጠቀመው ለምን ፋንክሽን ለምን ሮል እንጠቀማለን የሚለው ስንመለከት it is to biopolish cotton fabrics ነው ሌላኛው pectinase ኢንዛይም ነው ይሄ ደግሞ ፍሩት ምግብ ኢንዱስትሪ ውስጥ ፉድ ኢንዱስትሪ ውስጥ ለምን እንጠቀማለን ፍሩትን ፕሮሰስ ለማድረግ እንጠቀማለን ማለትም ፍሩታችን ክላሪፋይ ለማድረግ እንጠቀማለን እዚህ ጋር ጠይቀን ዋሽንግ ፓውደር ነው ለዋሽንግ ፓውደር ከምንጠቀማቸው ኢንዛይሞች አንደኛው ሊፔዝ እንዲሁም ደግሞ ፕሮቴዝ ናቸው እነዚህ ሊፔዝ ሊፒድን ብሬክ ዳውን ያደርጋል ፕሮቲዝ ደግሞ ፕሮቲንን ብሬክ ዳውን ያደርጋል ማለት ነው ስለዚህ choice the correct answer is choice B which is lipase question number 4 which one of the following statements explains how an enzyme lowers the activation energy of a reaction by question number choice A enabling the reaction to occur at lower physiological temperature choice B making the individual substrate molecules more reactive choice C lowering the kinetic energy of the reacting molecules choice D changing its tertiary structure into secondary protein structure enzymes biological catalysts ናቸው ብለናል so as a biological catalyst how do they lower the activation energy of a reaction እዚህ ጋር እየጠየቀን ያለው ካታሊስቶች activation energy ይቀንሳሉ activation energy በመቀነሳቸው ምክንያት አንድ ኬሚካል ሪአክሽን ሊፈጅበት ከሚችለው ጊዜ ባነሰ ጊዜ ውስጥ ሪአክሽኑ እንዲጠናቀቅ ያደርጋሉ ማለት ነው
ስለዚህ ኢንዛይሞች ደግሞ እንዴት ነው ይሄን አክቲቬሽን ኤነርጂ ሎወር በማድረግ ሪአክሽኑ በፍጥነት እንዲካሄድ የሚያደርጉት የሚለውን ስንመለከት እዚህ ጋር የተጠን ፍሪ ዲያግራም እንመለከት። በዚህኛው ኢን ዋይ አክሲስ ፍሪ ኤነርጂ አለ፣ በኤክስ አክሲስ ደግሞ ኮዝ ኦፍ ሪአክሽን አለ። ኢን ብሉ አንካታላይዝድ ሪአክሽን አለ፣ ኢን ሬድ ደግሞ ዲካታላይዝድ ሪአክሽን አለ። በሁለቱ መካከል ያለው ልዩነት ስንመለከት አንካታላይዝድ ሪአክሽን የሚያስፈልገው የአክቲቬሽን ኤነርጂ እና የካታላይዝድ ሪአክሽን የሚያስፈልገው የአክቲቬሽን ኤነርጂ የተለያየ ነው። አንካታላይዝድ ሪአክሽኑ ሰብስትሬት ኮምፕሌክስ ለመፍጠር ከፍተኛ የሆነ ኢነርጂ ያስፈልጋል ወይም ደግሞ ሪአክሽኑ ከመፈጠሩ በፊት ሃይ ኢነርጂ ይጠይቃል። ነገር ግን ካታላይዝድ ሪአክሽኑ ስንመለከት ይሄኛው ካታላይዝድ ሪአክሽኑ አክቲቬሽን ኤነርጂው ሎወርድ ስለሆነ ብዙ ሪአክታንስ ከሪአክታንት ሳይድ ተነስተው ወደ ፕሮዳክት ሳይድ ማግባት ይችላሉ ማለት ነው። ሶ ሃው ዱ ኢንዛይምስ ሎወር the activation energy ለማለት ጥያቄ ትክክለኛው መልስ choice B ነው, which is making the individual substrate molecules more reactive የሚለው ማለት ነው። ለሄዳ የሆነበት ምክንያት የሚከተለው ነው። ይሄም for reaction to occur between two reactants ሶስት ነጥቦች ልናይ እንችላለን። የመጀመሪያው the particles of the reactant substance must collide. reactants እዚህ ጋር ያሉት reactants እርስ በርሳቸው ኮላይድ ማድረግ ይኖርባቸዋል። ኮላይድ ሲያደርጉ ግን በምን አይነት መንገድ መሆን አለበት? they must have a proper orientation. proper orientation ከሌላቸው እነዚህ reactants ምንም ያህል ኮላይድ ቢያደርጉ no matter how frequently they collide they don't result in products ማለት ነው። የመጨረሻው ደግሞ the particles of the reactants must collide with energy that is greater than or equal to the activation energy. ከአክቲቬሽን ኢነርጂ የሚያንስ ከሆነ ኢነርጂያቸው ፕሮዳክት ፎርም ማድረግ አይችሉም ማለት ነው። ሶ ኢንዛይም እንዴት ነው ሎወር የሚያደርጉት የሚለውን ስንመለከት ሁለተኛው የነገርኳችሁ they must have proper orientation ብያችኋለሁ። ሶ ኢንዛይሞች ምን ያደርጋሉ? እዚህ ላይ ያሉት ሪአክታንስ ፕሮፐር ኦሪየንቴሽን እንዲኖራቸው ወይም ደግሞ ፕሮፐርሊ ኮላይድ እንዲያደርጉ ያመቻቻሉ። ይህን በማድረጋቸው ደግሞ ምንድነው የሚያደርጉት? ሰብስትሬቶቹ ሞር ሪአክቲቭ እንዲሆኑ ያደርጋሉ ማለት ነው። ቀጣዩ ጥያቄ question number 5 what happens when the substrate molecule binds to the active site of an enzyme? Choice A, the substrate and the enzyme will bond permanently. Choice B, they form a stable intermediate substance. Choice C, the amino acids in the active site become unreactive. Choice D, the chemical bonds of the substrate distorted. እዚህ ጋር የሚጠይቀን አንድ ሰብስትሬት ከአክቲቭ ሳይት ኦፍ አን ኤንዛይም ጋር ባይንድ በሚያደርግበት ሰዓት ምን ይፈጠራል? እዚህኛው ላይ እየጠየቀን ያለው ሁለት ሞዴል አለ እንደሚታወቀው how do enzymes lower activation energy ለሚለው ሁለት ሞዴልስ ፕሮፖዝ ተደርጓል። የመጀመሪያው lock and key model which is proposed by German biochemists named Fischer, and the second one is the induced fit model which is proposed by Koshland. እዚህ ጋር ያወራን ያለን ደግሞ ከሁለቱ ከሎክ ኤንድ ኪ ሞዴል እና ከኢንዱስ ፊት ሞዴል የትኛው ነው? እዚህ ጥያቄ ላይ እየጠየቀን ያለው ስለ ኢንዱስ ፊት ሞዴል ነው። ሶ መጀመሪያ ኢንዱስ ፊት ሞዴልን ስንመለከት ኢንዱስ ፊት ሞዴል ምንድነው ፕሮፖዝ የሚያደርገው የሚለውን ስናይ ኢንዱስ ፊት ሞዴል ምን ይላል? in the induced fit model the binding of a substrate produces a conformational change in the active site. This conformational change puts the substrate molecule into a transition state. In this fit model key and lock and key model ምንድነው ፕሮፖዝ የሚያደርገው? the shape of the active site and the substrate are complementary ነው የሚለው like a key to its lock ማለት ነው። ነገር ግን induced fit model ምን ይላል? active site እና the substrate are not naturally complementary አይደሉም። ነገር ግን ምንድነው ሰብስትሬቱ በአክቲቭ ሳይቱ ጋር ባይንድ በሚያደርግበት ሰዓት የአክቲቭ ሳይቱ የኦፍ አን ኤንዛይምን እንዲቀየር ሼፑን እንዲቀየር ያደርጋል። ያንን ሼፕ እንዲቀየር በሚያደርግበት ሰዓት ወይም ደግሞ when it causes a conformational change on the active site ያ ምን እንትን ያደርጋል ማለት ነው? it puts the substrate molecule into a transition state. why የሚለውን ስንመለከት
in this transition state the bonds ምንድነው የሚያደርገው ቦንዶቹ ላይ ስትረስ እንዲኖር ያደርጋል ምክንያቱም አንደኛ ፊት የሚያደርግ አይደለም ኤግዛክትሊ 100% ኮምፕሊሜንታሪ አይደለም just ሄዶ ፊት ያደርጋል ባይንድ ካደረገ በኋላ ኮንፎርሜሽናል ቼንጅ እንዲኖር ያደርጋል አክቲቭ ሳይቱ ላይ ያ ኮንፎርሜሽናል ቼንጅ በሚከፈትበት ጊዜ ደግሞ የሰብስትሬትስ ሞለኪውልስ ላይ ስትረስ ያደርጋል በዛ ምክንያት ቦንዶቹ ኢዚሊ ብሬክ እንዲሆኑ ያደርጋሉ which means በሌላ አባባል in the transition state bonds in the reactants are put under strain and break more easily and rejoin with other bonds to form the products እዚህኛው ፊገር ላይ እንደምንመለከተው መጀመሪያ ሰብስትሬት ይኖረናል አክቲቭ ሳይት ኦፍ አን ኢንዛይም አለ ዛን ሰብስትሬቱ ይመጣና ከአክቲቭ ሳይቱ ጋር ባይንድ ያደርጋል then ምን ይፈጠራል ኢንዛይም ሰብስትሬት ኮምፕሌክስ ይፈጠራል ይሄ ከመፈጠሩ በፊት ግን ኢንዛይሙ change the shape of its active site slightly as substrate bind በሚያደርግበት ሰዓት slightly change ያደርጋል slightly change ማድረጉ ደግሞ ምን ይፈጠራል this creates a tension in the bonds in the substrate molecules substrate molecules ላይ ያሉ ቦንዶች ላይ ስትረስን ይጨምራል ወይም ደግሞ ቴንሽን እንዲኖር ያደርጋል ቴንሽን መኖር ደግሞ unstable ያደርጋቸዋል unstable ከሆኑ easily ያ ቦንድ ብሬክ እንዲሆን ያደርጋል ማለት ነው ዜን ምን ይፈጠራል ኢንዛይም ፕሮዳክት ኮምፕሌክስ መጀመሪያ ኢንዛይም ሰብስትሬት ኮምፕሌክስ ነበር ከዛም በኋላ ኢንዛይም ፕሮዳክት ኮምፕሌክስ then finally ፕሮዳክትን ሪሊዝ ያደርጋል ማለት ነው ሶ ከተሰጠን ቾይሶች ውስጥ how what happens when the substrate molecules bind to the active site of an enzyme ለሚለው ትክክለኛው መልስ ቾይስ ዲ ነው እሱም the chemical bonds of the substrates are distorted የሚለው ማለት ነው choice A ለምን አለው ለምን ብለን ስንመለከት the substrate and enzyme will bond permanently የሚለውን ብናይ permanently bond የሚያደርጉ ከሆነ each enzyme ምንም ጥቅም የለውም ማለት ነው አሁን ለምሳሌ እዚህ ጋር ይሄኛው enzyme substrate መጣ ከዛም በኋላ እዚህ ጋር ባይንድ አደረገ ከዚህ የማይላቀቅ ከሆነ ኢንዛይሙና substrate permanently bond የሚያደርጉ ከሆነ ፕሮዳክትን ማግኘት አንችልም which is so useless ማለት ነው ስለዚህ choice A ነው they form a stable intermediate substance ኢንዛይም ሰብስትሬት ኮምፕሌክሳችን ስቴብል የሚሆን ከሆነ ቦንድ ብሬኪንግ ሊፈጠር አይችልም ቦንድ ብሬክ የሚሆነው እዚህ ጋር ትራንዚሽን ስቴጅ ላይ ቦንድ የሚፈጠረው ስትረስ በቦንዶቹ ላይ ስትረስ ስለተፈጠረና አንስቴብል ስለሆነ ቦንድ ብሬኪንግ የሚኖረው እዚህ ጋር የነበረው ቦንድ ግን ኢንዛይም ሰብስትሬት ኮምፕሌክስ ጋር የነበረው ቦንድ ግን ስቴብል ቢሆን there is no point for breaking the bond ማለት ነው ቾይስስ እንመለከት the amino acid in the active site became unreactive ጭራሽ የማይገናኝ ነገር ነው so choice D the chemical bonds of the substrate distorted የሚለው the correct choice ነው question number 6 which one of the following vitamins is used as a component of cofactor choice A thiamine choice B riboflavin choice C ascorbic acid choice D retinol እዚህ ጋር የሚጠይቀን ስለ ኮፋክተር ነው ስለ ኮፋክተር ከመመልከታችን በፊት ኮፋክተር ምንድነው የሚለውን ከማየታችን በፊት ለምን እንዳስፈለገ ኮፋክተር እንመልከት አብዛኞቹ በሰውነታችን ውስጥ የሚገኙ ኢንዛይሞች just one single molecule አይደሉም አብዛኞቹ ኮምፖነንት ያላቸው ናቸው ማለትም ሁለት ኮምፖነንቶች አላቸው ለምሳሌ አብዛኞቹ አፖኤንዛይም እና ኮፋክተር ይኖራቸዋል አፖኤንዛይም የምንለው አፖኤንዛይም የምንለው it's the protein portion of the protein ነው በራሱ ኢንዲፔንደንትሊ ኢንአክቲቭ ነው ኮኤንዛይም ደግሞ የምንለው ሁለተኛው ደግሞ ወይም ኮፋክተር የምንለው ሌላ ፓርት አለ ኮፋክተር ደግሞ ነን ፕሮቲን ፖርሽን እና አክቲቬተሩ ነው ይሄ አፖኤንዛይም ፕሮቲን ፖርሽን ኮፋክተራችን ነን ፕሮቲን ፖርሽን ነው each independently አፖኤንዛይም ለብቻው ካታሊቲክ አክቲቪቲ የለው እንዲሁም ደግሞ ኮፋክተር ኢንዲፔንደንትሊ የራሱ የሆነ ካታሊቲክ አክቲቪቲ አይኖረው ካታሊቲክ አክቲቪቲ የሚኖራቸው አፖኤንዛይም እና ኮፋክተር ሲደመሩ ምን ይሰጡና ሆሎኤንዛይም ይሄኛው ኢንዛይም ነው ካታሊቲክ አክቲቪቲ ሊኖረው የሚችለው ደግሞ አንድ ሪአክሽን ካታላይዝ የሚያደርገው እነዚህ ሁለቱ ተደምሮ የሚሰጠው ውጤት ነው ማለት ነው ሶ እዚህ ጋር የሚጠይቀው ከሁለቱ ኮፋክተሮች ከሁለቱ ፋክተር ኮምፖነንትስ ኦፍ ኢንዛይምስ የሆነውን አንደኛው ስለ ኮፋክተር ሶ ስለሱ ስንመለከት ኮፋክተሮች ሁለት አይነት ሊሆኑ ይችላሉ የመጀመሪያው ኮኤንዛይም ሊሆን ይችላል ሁለተኛው ደግሞ ሚነራል አየንስ ሊሆኑ ይችላሉ ኮኤንዛይምስ ዩዥዋሊ ከምንድነው ድራይቭ የሚደረጉት ከቫይታሚንስ ነው ድራይቭ የሚደረጉት ወይም ደግሞ የሚገኙ ከቫይታሚንስ ነው
ኮስናችን ላይ ደግሞ ኮምፖነንት ኦፍ ኮፋክተር ነው የሚለው ሶ ስንመለከት ራይቦፍላቪን is the correct choice ለምን ብለን ስንመለከት riboflavin is primarily found as an integral component of the coenzymes flavin adenine dinucleotide which is FAD and flavin mononucleotide FMN የነሱ ድራይቭድ የሚሆኑት ከቫይታሚኑ ከራይቦፍላቪን ቫይታሚን ነው so choice B is the right answer ስምንተኛው ጥያቄ ላይ ስንገባ which of the following is true about allosteric regulation choice A enzymes are activated when activators attached on the active site choice B inhibition by competitive inhibitors when it reacts on the allosteric site choice C activation by activators when it interacts on the allosteric site choice D allosteric inhibition is occurred when inhibitors attached on the active site allosteric regulation የሚለው ለኖን ኮምፒቲቲቭ ኢንሂቢተር የተሰጠው ሌላ ስያሜ ነው ሶ የኛውን ጥያቄ ከመስራታችን በፊት ስለ ታይፕስ ኦፍ ኢንሂቢተርስ እንመልከት መጀመሪያ ዋስ ኢንሂቢተርስ የሚለውን ስንመለከት inhibitors are substances that bind to enzymes and prevent them from forming enzyme substrate complex and as a result stop or slow down the reaction inhibitors የምንለው ኢንዛይሞች የራሳቸው ኢንዛይማቲክ አክቲቪቲ እንዳያካሂዱ ወይም ደግሞ ሰብስትሬት ገብቶ ፕሮዳክትን ፎርም እንዳያደርጉ የሚያደርጉ ሰብስታንስ ናቸው ይሄንን የሚያደርጉት ደግሞ ከኢንዛይሙ ጋር ባይንድ በማድረግ ነው ሁለት አይነት there are two types of enzyme inhibitors የመጀመሪያው competitive inhibitor ሲሆን ሁለተኛው ደግሞ non competitive inhibitor ነው ጥያቄያችን ላይ የመጣው non allosteric regulation non competitive inhibitor ነው so ሁለቱን ስንመለከት መጀመሪያ ኮምፒቲቲቭ ኢንሂቢሽን ስንመለከት መጀመሪያ ኢንዛይም አለን ከዛ በመቀጠል ሰብስትሬት ይኖረናል እንዲሁም ኢንሂቢተር ይኖረናል ኮምፒቲቲቭ ኢንሂቢተርስ ምንድናቸው ብለን ስንመለከት ኮምፒቲቲቭ ኢንሂቢተርስ እዚህ ጋር በስሉ ላይ እንደምትመለከቱ ከሰብስትሬቱ ጋር ተመሳሳይ የሆነ ሼፕ አላቸው ስለዚህ ምን ማድረግ ይችላሉ ኢንዛይሙ ጋር ባይንድ ማድረግ ይችላሉ ማለት ነው ሶ ሰብስትሬቱና ኢንሂቢተሩ ተመሳሳይ ሼፕ አላቸው ከኢንዛይሙ ደግሞ ከሰብስትሬት ጋር ኮምፕሊሜንታሪ ከሆነ ኢንሂቢተሩ ከኢንዛይሙ ጋር ባይንድ ማድረግ ይችላል ሰብስትሬቱ ደግሞ እንዴት ነው ኢንሂቢሽኑ የሚሰራው ሰብስትሬቱ ባይንድ ከማድረጉ በፊት ኢንሂቢተሩ የአክቲቭ ሳይቱን ቦታ ይይዛሉ አክቲቭ ሳይቱን ቦታ ሲይዙ ይሄኛ የምትመለከቱት ሰብስትሬት ባይንድ ማድረግ አይችልም ማለት ምክንያቱም ባይንድ የሚያደርግበት ቦታ በማን ተይዟል ኦሬዲ በኮምፒቲቲቭ ኢንሂቢተሩ ተይዟል ሶ ኮምፒቲቲቭ ኢንሂቢተሮች እንደዚህ ነው ፕሪቨንት የሚያደርጉት ማለት ነው ኢንዛይማቲክ አክቲቪቲ ምን በማድረግ ከአክቲቭ ሳይት ጋር ባይንድ ያደርጋሉ ከዛን ዳይሬክትሊ ብሎክስ ዘ አክቲቭ ሳይት ፍሮም ዘ ሰብስትሬት ማለት ነው ይሄኛው ፕሪቨንት ስለዚህ ሳይት ኦፍ ባይንድ የሚያደርጉበት ምንድነው አክቲቭ ሳይት ነው non competitive inhibitors ደግሞ ከነሱ የሚለያቸው ምንድነው እዚህ ጋር እንደምታውቁ ሰብስትሬቱና ኢንሂቢተሩ ምንም አይነት ኮምፕሊሜንታሪ ሼፕ ወይም ደግሞ ተመሳሳይ የሆነ ሼፕ ያላቸው ይሄ ደግሞ ታዲያ እንዴት ነው ፕሪቨንት የሚያደርጉት በዚህ ሼፕ አክቲቭ ሳይት ጋር ባይንድ ማድረግ አይችሉም ምክንያቱም ኮምፕሊሜንታሪ አይደለም ከአክቲቭ ሳይታቸው ከኢንዛይም አክቲቭ ሳይት ጋር ሶ ምንድነው የሚያደርጉት rather than binding into the active site they bind into the allosteric site ማለት ነው እዚህ ጋር አክቲቭ ሳይት አለ እዚህ ጋር allosteric ሳይት አለ allosteric ሳይቱ ጋር ባይንድ በሚያደርጉበት ሰዓት ምንድነው የሚያደርጉት የአክቲቭ ሳይቱን ሼፕ ይቀይሩታል ማለት ነው እዚህ ጋር መጀመሪያ እንደምትመለከቱት እንደዚህ አይነት ሼፕ ነበረው ከዛም በኋላ ይሄ ኢንሂቢተር ገብቶ allosteric ሳይት ላይ ባይንድ በሚያደርግበት ሰዓት የአክቲቭ ሳይቱ ሼፕ ተቀየረ አክቲቭ ሳይቱ ሼፕ ከተቀየረ ደግሞ ያ ሰብስትሬት እዚህ ጋር ለምታዩት ሰብስትሬት እዚህ ጋር ባይንድ ማድረግ ስለማይችል there cannot be a reaction ማለት ነው so reaction መኖር አይችልም competitive inhibitors ያው እንደዚህ ነው that's my enzyme whatever don't see your name on it competitive inhibitor if it fits it sits ይሄ ነው የሚጠቀሙት እንትን ማለት ነው so ስንመለከት እዚህ ጋር ኖርማል ሪአክሽን እንደዚህ ነው ኢንዛይም አለ ሰብስትሬት combine with enzyme ከዛም በኋላ ፕሮዳክት ፎርም ማድረግ ይችላል ነገር ግን ኮምፒቲቲቭ ኢንሂቢሽን በሚሆንበት ሰዓት ኢንሂቢተሩ allosteric ሳይት ላይ ባይንድ ሲያደርግ አሁን እዚህ ጋር እንደምትመለከቱት የኢንሂቢተሩ ሰብስትሬቱ ሼፕ ሴሚ ሰርክል ነው ነገር ግን እዚህ ጋር የነበረው ሴሚ ሰርክል የሆነው አክቲቭ ሳይት እዚህ ጋር የተለየ ቅርጽ በሚያዙ ምክንያት ሪአክሽን ማካሄድ አይችልም ማለት ነው ወይም ደግሞ ይሄንን ሰብስትሬት ወደ ፕሮዳክት መለወጥ አይችልም
ሶ እንደዚህ ይሆናል አሎስቴሪክ ኢንሂቢሽን ይሄን ይመስላል ማለት ነው ሶ ወደ ጥያቄያችን ስንመለስ which one of the following is true about allosteric regulations enzymes are activated when activators attach on the active sites የሚለው አለ enzymes are activated when activators are attached on the active site ይሄኛው መሆን አይችልም ምክንያቱም activators active site ላይ አይደለም attach የሚያደርጉት choice B ስንመለከት inhibition by competitive inhibitors when it interacts on the allosteric site inhibition by competitive inhibitors when interact with allosteric site ቀደም እንዳልኳችሁ competitive inhibitors ምን ላይ ነው ባይንድ የሚያደርጉት active site ላይ ነው allosteric site ጋር ባይንድ የሚያደርገው ወይ ደግሞ ኢንተራክት የሚያደርገው ማን ነው allosteric regulation ሶ እዚህ ጋር ትክክል አይደለም ማለት competitive inhibitors ከአክቲቭ ሳይት ጋር ባይንድ ስለሚያደርጉ choice B ልክ መሆን አይችልም ማለት ነው choice D allosteric inhibition is occur when inhibitors attach to on the active site ኤም ልክ አይደለም ምክንያቱም allosteric non competitive inhibitors ባይንድ የሚያደርጉት ምን ላይ ነው allosteric site ላይ ስለሆነ ማለት ነው ሶ choice C activation by activators when interact with on the allosteric site የሚለው ትክክለኛውና ተገቢ መልስ ይሆናል ማለት ነው ቀጣዩ ጥያቄ question number 9 if an enzyme from thermophilic bacteria which catalyzes the conversion of glucose 6-phosphate into fructose 6-phosphate in the process of glycolysis is subjected to below the optimum temperature, the rate of reaction will be decreased. This is because choice A, the particles have more kinetic energy. Choice B, the enzyme is denatured. Choice C, more collisions between enzymes and glucose 6-phosphate occurred. Choice D, less enzyme glucose 6-phosphate complexes are formed. እዚህ ጋር የምንመለከተው ጥያቄው እየጠየቀን ያለው the effect of temperature on the activity of enzyme ቴምፕሬቸር መጨመራችን ምን አይነት ኢፌክት አለው ቴምፕሬቸር መቀነሳችን ምን አይነት ኢፌክት አለው የሚለውን ስንመለከት አንደኛ መጀመሪያው ከቴምፕሬቸር መጨመራችን ምን አይነት ኢፌክት አለው የሚለውን እንመልከት ቴምፕሬቸር መጨመራችን የራሱ የሆነ ኢፌክት አለው የመጀመሪያው free particles move around more quickly within the enzyme molecule free particles በነፃነት መንቀሳቀስ ይችላሉ ይሄ ማለት ደግሞ ምን ይጨምራል ማለት ነው ፓርቲክሎች ኮላይድ የሚያደርጉበትን ሬት ይጨምራል ስለዚህ ምን ያደርጋል ሬት ኦፍ ሪአክሽንን ኢንክሪዝ ማድረግ ይችላል ማለት ነው ነገር ግን ይሄ ፍሪ ፓርቲክልስ ነው ነገር ግን አንዳንድ ፓርቲክሎች ደግሞ ቦንድድ ናቸው ሶ እነዚህ ቦንድድ የሆኑ ፓርቲክል ደግሞ ቫይብሬት ሞን ኤነርጂቲካሊ ማለት ነው ቴምፕሬቸር በጨመረን ሰዓት ሶ አት ሳም ፖይንት ምን ይሆናሉ ማለት ነው ቦንዳቸውን ብሬክ ያደርጋሉ ብሬክ ከሆነ ደግሞ ምን ይሆናል ዲኔቸር ይሆናሉ ማለት ነው ወይም 3D ስትራክቸራቸውን ያጣሉ ሶ ሁለት ኢፌክት አለው ወይ ሬት ኦፍ ሪአክሽን ይጨምራል ወይ ደግሞ ዲኔቸር ይሆናሉ እዚህ ላይ ጠይቀን ያለው ደግሞ ኦፕቲመም ቴምፕሬቸር ቢሎ ከሆነ ነው ሶ ቢሎ ቴምፕሬቸር ከሆነ ደግሞ ምን አይነት ኢፌክት አለው decreasing the temperature below the optimum level decreases the rate of reaction because the particles have less kinetic energy which means there will be less collision between the enzyme and the substrates resulting in less intermediate complex formation ቴምፕሬቸሩን በመንቀነስበት ሰዓት የሞሌኩሎችን ምን እየቀነስን ነው kinetic energy እየቀነስን ነው kinetic energy ቀነስን ማለት ደግሞ frequently ምን ማድረግ አይችልም ኮላይድ ማድረግ አይችልም collision ከሌለ ደግሞ ሪአክሽን አይፈጠርም ሁሉ ጊዜ ሪአክሽን ለመፈጠር ምን አንደኛው ፕሪኮንዲሽን ምንድነው there has to be collision ማለት ነው collision ሲኖር more frequently reactants ኮላይድ የሚያደርጉ ከሆነ ሪአክሽኑ የሪአክሽኑ ሬት ይጨምራል frequently ኮላይድ የማያደርጉ ከሆነ ሪአክሽን ሬታቸው ይቀንሳል እዚህ ጋር ደግሞ ቴምፕሬቸሩን ቀንሰናል ቴምፕሬቸሩን ስንቀንስ kinetic ኤነርጂያቸው እየቀነሰ ነው ሶ frequently ኮላይድ ማድረግ ስለማይችሉ ሬታቸው ይቀንሳል ማለት ነው so the correct choice is D which is less enzyme glucose 6-phosphate complex is formed የሚለው correct choice ነው ማለት ነው ጃ choice A ለምን አለው the particles have more kinetic energy እሱ የሚሆነው ቴምፕሬቸራችን ስንጨምር እንጂ ስንቀንስ አይደለም the enzyme is denatured temperature below optimum ከሆነ inactive ነው የሚሆኑት denatured አይሆኑም denatured የሚሆኑት ከoptimum temperature በላይ ሲሆን ነው more collision between enzyme and glucose 6-phosphate ይሄም ቴምፕሬቸራችንን ስንጨምር ነው እንጂ ስንቀንስ አይደለም so choice D ትክክለኛው መልስ ነው question number 10
cyclooxygenase 2 is an enzyme that catalyzes the conversion of arachidonic acid to prostaglandins, which promotes pain and fever in our body. The painkiller ibuprofen acts as a non-competitive inhibitor of cyclooxygenase 2, reduces the production of prostaglandins. What would happen if the concentration of the ibuprofen increased? Choice A, pain of the body is decreased. Choice B, production of prostaglandin is increased. Choice C, concentration of arachidonic acid is decreased. Choice D, substrate affinity of cyclooxygenase 2 is higher. ይሄኛው ከመመለክ ለማሳት እንዲመቸን ጥያቄውን ከፋፍለን እንየው። ሶ መጀመሪያ አድ ድረግ ምን የተሰጠንን እናውጣ። cyclooxygenase 2 enzyme that catalyzes the conversion of arachidonic acid to prostaglandins, which promotes pain. So prostaglandins ምንድነው ፕሮሞት የሚያደርገው? ፔን እና ፊቨር ነው ፕሮሞት የሚያደርገው። ኢቡፕሮፌን ደግሞ ኮምፒቲቲቭ ኢንሂቢተር ነን ኮምፒቲቲቭ ኢንሂቢተር በመሆን ፕሮስታግላንዲንስ ፕሮዳክሽን ይቀንሳል። ይሄ ፕሮስታግላንዲንስ ፕሮዳክሽን ከቀነሰ ደግሞ ምን ይሆናል? ፔን ፊቨር ኢን አወር ቦዲ ይቀንሳል ማለት ነው። ሶ እንዴት ነው የሚሆነው? መጀመሪያ ኢቡፕሮፌን ይጨምራል። ኢቡፕሮፌንን አድ በምናደርግበት ሰዓት መጀመሪያ ምንድነው የሚያደርገው? ዲክሪዝ ዘ ፕሮዳክሽን ኦፍ ፕሮስታግላንዲንስ። ለምን ምንድነው የሚሆነው? ምክንያቱም እሱ ኢቡፕሮፌን ምንድነው? ነን ኮምፒቲቲቭ ኢንሂቢተር ኦፍ ሳይክሎኦክሲጀኔዝ ነው። ሳይክሎኦክሲጀኔዝ ደግሞ ምንድነው የሚያደርገው? ፕሮስታግላንዲንስ ፕሮዲዩስ የሚያደርገው። ሶ ፕሮስታግላንዲንስን መጀመሪያ ዲክሪዝ ያደርጋል ማለት ነው። ፕሮስታግላንዲንስ ደግሞ ምን አይነት ሮል አላቸው? they promote pain and fever in our body. ሶ የነሱ ፕሮዳክሽን ቀነሰ ምን ይሆናል? the pain of the body decreases ማለት ነው። በመቀጠል increases the concentration of arachidonic acid. conversion of arachidonic acid to prostaglandins ወደ arachidonic acid ወደ prostaglandins እንዳይቀየር ነው እዚህ ጋር ኢንሂቢተሩ የሰራው ነን ኮምፒቲቲቭ ኢንሂቢተሩ የሰራው። ሶ ወደ prostaglandins የማይቀየር ከሆነ ኮንሰንትሬሽኑ ይጨምራል ማለት ነው። ሌላኛው መረሳት የሌለበት ነጥብ ከዚህ ምንድነው? እዚህ ጋር የተሰጠን ጊቨን ነው ነን ኮምፒቲቲቭ ኢንሂቢተር ነው ብሎ ተሰጥቶናል ኢቡፕሮፌን። ከነን ኮምፒቲቲቭ ኢንሂቢተር ደግሞ the affinity of the enzyme for its substrate remains unchanged as the active site is not competed by the inhibitor. active site በኢንሂቢተር ስለማይያዝ አፊኒቲ ኦፍ ለኢንዛይም ለሰብስትሬት ያላቸው አፊኒቲ ምንም አፌክት አይደረግም ማለት ነው። ሶ ከተሰጡን ጊቨን ቾይሶች ትክክለኛው መልስ የሚሆነው ቾይስ ኤ ነው። ምክንያቱም pain of the body is decreased ምክንያቱም the production of prostaglandins ስለቀነሰ ማለት ነው። ቾይስ ቢን ስንመለከት production of prostaglandins is increased አይሆንም ምክንያቱም competitive ኢንሂቢተሩ arachidonic acid ወደ prostaglandins እንዳይቀየር ፕሪቨንት አድርጓል ማለት ነው። ቾይስ ሲ concentration of arachidonic acid is decreased እሱም አይሆንም ምክንያቱም arachidonic acid ወደ prostaglandins እንዳይቀየር ፕሪቨንት ስላደረገ የarachidonic acid concentration ይጨምራል። ቾይስ ዲ substrate affinity of cyclooxygenase 2 is higher ይሄኛው ቀደም እንዳልኩ እዚህ ጋር እንደነገርኳችሁ ነን ኮምፒቲቲቭ ኢንሂቢተርስ ለሰብስትሬት ያላቸው አፊኒቲ ምንም አፌክት አይደረግም። ሰብስትሬትን ጨመርንም ቀነስንም አፌክት አይደረግም አንዴ ሼፓቸው አልተሰረረገ ማለት ነው። so the correct choice is choice A, pain of the body is decreased.